سلام سلام، ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ በጣም ቀላል ቆንጆ የቲማቲም ሾርባ አብረን እንሰራለን። እዚህ ጋር የፈረንጁን ቃሪያ ሁለት ቦታ ሰንጥቄ ፍሬውን አውጥቼ ማበስልበት ትሬ ላይ አድርጌያለሁ። ቲማቲሙንም እንደዛ ሁለት ቦታ ቆርጬዋለሁ። ከዛ ቆንጆ በርበሬና ትንሽ ጨው አድርገን ኦቨን ውስጥ እናበስለዋለን። ከዛ ያው እሱ እስከሚበስል ደግሞ እዚህ ጋር ሽንኩርት ከትፌ ተለቅ ተለቅ አድርጌዋለሁ። ያው ስለምፈጨው ችግር የለውም እና በጣም ትንሽ ዘይት ካደረኩ በኋላ ሽንኩርቱን ማብሰል ጀምራለሁ። አሁን አብስየዋለሁ። ቃሪያውንም ቲማቲሙንም በደንብ አድርጌ አብስየዋለሁ። ትንሽ በረድ ሲል ልጣጩን እልጠውና ከሽንኩርቱ ጋር አንድ ላይ አብስለዋለሁ። አሁን ልጣጩን ልጨዋለሁ። የቲማቲሙንም የፈረንጁን ቃሪያ ልጣጩን ልጨዋለሁ። ሽንኩርቱን ደግሞ በጣም ማብሰልም ማቁላላት የማይጠበቅብንም አንድ ላይ አርገን ማብስለን እንችላለን እና ጨማምረን ሁሉንም አንድ ላይ እናበስላለን። ዛሬ ደግሞ በአጋጣሚ ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ካላችሁ ሰብስክራይብ በማድረግ ቪዲዮውን አታችሁ ከወደዳችሁስ ደግሞ ላይክ በማድረግ የቻናሉ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ከዛ በመቀጠል ሰንድራይ ቶማቶ ዘይት ውስጥ ያለውን አድርጋለሁ። ማናገኝ ከሆነ አለማድረግም ይቻላል፣ ግን በጣም በጣም ነው የሚያጣፍጠው። ዘይቱን አልጨምረውም፣ ቲማቲሙ ብቻ እያወጣው አድርጋለሁ። እዚህ ጋር ደግሞ የጨመርኩት ነጭ ሽንኩርት ነው። እኔ ብዙ ጊዜ አንዴ ነው አዘጋጅቼ የማስቀምጠውና ያው ከፈረዶ ቤት ውስጥ የወጣ ስለሆነ ነው። ነጭ ሽንኩርቱንም አድርገና ሁሉንም አንድ ላይ ለትንሽ ደቂቃ አብስለዋለሁ። አሁን በደንብ ስለበሰለ እዚህ ጋር ማጂክ የአትክልት ማጂክ ወይም ደግሞ ቬጅቴብል ስቶክ ነው ያደረኩትኝ። ውሃውን የጨመርኩት ያው መከለስ የሚበቃኝን መጠን ያደረኩትኝ። ከዚህ በላይ ውሃ አልጨምርም። ትንሽ እንዲተከተክ አድርገዋለሁ። በመቀጠል ጨዋችንን እንጨምራለን የሚያስፈልገን መጠን። ቅመማ ቅመሞችም ያው የምንፈልገውን ቅመማ ቅመሞችም እንጨምራለን።
ከዛ በእጅ መምቻ እንደዚህ በእጅ ብለንደር በደንብ አድርገን ሁሉንም እንፈጨዋለን። ፈጅተነው እንደዚህ ከጨረስን በኋላ መልሰን እሳት ላይ እንጥደዋለን። እኔ እዚህ ጋር ደብል ክሪም አድርጋለሁኝ፣ አለማድረግም ይቻላል። ከዛ ለአንድ ለአምስት ደቂቃ የሚሆን አንተከትከዋለሁ። የሰራው ሾርባ የእውነት ይኸው እንደዚህ ሆኖ ቆንጆ ሆኖ ወፍር ያለ በጣም የሚጣፍጥ ነበረ። ሞክሩት፣ የእውነት ትወዱታላችሁ። በተለይ ብርድ ሰዓት በሆነ ጊዜ በጣም ቆንጆ ነው፣ በጣም ቀላል ነው፣ በፍጥነት የሚደርስ አሰራር ነው እና ሞክሩት፣ ትወዱታላችሁ። ስለ ጊዜያችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ ባይ